ናይጄሪያዊ ግለሰብ በወሰደው የወሲብ መድኃኒት ለሞት ተዳረገ የሚለው ዜና በዓለም ላይ እየተናፈሰ ይገኛል። ሰውየው ትዳር መስርቶ 3 ልጆችን ማፍራቱም ተነግሯል። ሆኖም በትዳሩ ላይ በመሄድ ካፈራቱ ሽማ ጋር ለመቃበት ሲል ሆቴል ይከራያል። በዚያ አጋጣሚ ከፍተኛ የወሲብ ርካታ ለማግኘት በመፈለግ የሚያበረታቱ የወሲብ መድኃኒቶችን ግለሰቡ መውሰዱ የተነገረ ሲሆን ሆኖም ይህ የወሰደው መድኃኒት እንዳሰበው የዝሙት ሳይሆን የሞት ጽዋን እንዳስጎነጨው ተነግሯል። በ30ዎቹ የእድሜ መጨረሻ የሚገኘው ሳምሶን የተባለው ናይጄሪያዊ አሟሟቱ ድብልቅልቅ ስሜትን የፈጠረ ነው ተብሏል። ግለሰቡ ትዳርና ልጆች ያሉት መሆኑ እንዲሁም ባልተጠበቀ መንገድ በወሲብ መድኃኒት ለሞት መዳረጉ የዓለም መነጋገሪያ አድርጎታል። የወሰደው መድኃኒት ከልክ ያለፈና ጎጂ ተጽዕኖ ፈጥሮበት ለሞት መብቃቱ እየተነገረ ይገኛል።